سلام سلام ወዳጆች ታደለነን ከታደለ ዩቲዩብ ቻናል ለዚህ ዩቲዩብ ቻናል አዲስ ቆናችሁ ሰብስክራይብ በማድረግ ዶል ምርታን በመጫን ቤተሰብን ትሆኑ ጋብዝኳችሁ ዛሬ ይላችሁ የቀረብኩት አመኛው ገብቶ አልከፍል ያለው ባምባዋ ጣርሙስ አናቱ መርግጂ በስልማቅቅ ነበር ስለምትለው አንድ ቴቡና ቤት ህይወት እንዲያቀርብኩላችሁ ሰዓት ላፊ ሁሉም ሰው ይመቀየር ባህሪ ያለው ሁሉም ሰው ተመሳሳይ መልክና ቁመና እንደሌለው ሁሉ የሰዓት ላፊ ከለሩም እንደዚያው ይለያያል አንዳንዱ ሶስት ቢራ ጠጥቶ ይለፋደዳል ሁሉም ማርካል ካልተጋጨ ይላል አንዳንዱ ደግሞ ጥግብ ብሎ መጥገብ ስንት ቢራ ወይም ደግሞ አልኮል እንደሆነ ታውቅ ሳክሩ ሳክሩዋል ተብሎ በሚባል አነሳሽነት ዛሬ መጣላት አምሮኛል ልወጣ ዛሬ ደም ሸቶኛል ልና ደም ሊቀባ የሚፈልገው ሰው ለማድረግ በትንሽ በትልቁ በነገር ሽንኩ ተደርጎትና ለሳስቶት ይመርሱ አደም ገዝተው በጨዋነት የሚዝናኑ ከሆነ የሸተተው ደም እንደናፈቀው ያዘግማል አንዳንዱ ደግሞ ሰዓት ላፊ የሚያስተው የራሱን ፍላጎት ከመፈጸም አኳያ ለምሳሌ አንድ ቡና ቤት ከጓደኛዬ ጋር እየጠጣሁ ሳለ አንዲት ቆንጆ ውል ብስቃያ በሚኒስከርት የታጀበ ጭኖቿን ስበው ካስቀሩት ነጠው ብሎ ሄድና የልቡን አድርሶ ይመለሳል እርሶ ቢራውን ወይም ደግሞ የሚጠጡት ሌላ መጠጥ ሳያጋምሱ ይህ ወዳጅ እየተንቀጨቀጨ ሄዱ ሰክኖ ይመለሳል የት ነበር ምን ትሰራ ኖሯል ብሎ መጠየቅ ነውር ነው የእርሶ ግዴታ ዝም ብሎ ማስተዋል ብቻ ነው ወዲያውኑ ቁና ቁና እየተነፈሰ ውሳይ ተመስገን ብሎ የነበረውን ትዕይንት ይዘረግፉለታል አንዳንድ ሰዎች ደግሞ የአልጋ ላይ ጨዋታቸውን መተረክ ጀብዶ ይመስላቸዋል ልጅ መሰለች አቦና አንተም ጀግና አይደለች ባባቴ ሞት እኔ ከፍላል ይልና እርሶን ይገፋፋውታል አለ ደግሞ በሌላ የአልጋ ላይ ጨዋታ ትረካ ተማርኩ ወዲያውኑ የወሲብ ፍላጎት የሚቀጣጠልበት የሁሉ የሌሊት ጣጣ ከዚህ ውጭ ደግሞ ሰዓት ላፊ የራሳቸው የህይወት ገጠመኝ ስንክሳር በማውራት የሚያሳልፈዋል እነዚህ ሰዎች ስንክሳር ስካር አልተጠጋቸው ማለት አይቻል እንዲያው እነዚህ ሰዎች በስካር የወዲ ወዳቸውን ያጫውቶታል ለምሳሌ አንዱን ላጫውታችሁ በእድሜ ወጣቶች ቢሆኑ ጀበርቻቸውን አይፈልጉትም የሚያወሩት ነገር ምንም ቢሆን ቢሰማ ሊያዝናና ወይ ሊያሳዝን ይችላል ነገሩ እንደዚህ ነው ከሶስቱ ወጣቶች የአንዱ ሚስት ገርል ፍሬንድ ወይም ደግሞ የወደፊት የትዳር አጋር ያለሁት ቤት ነው ብላ አስታወቀ በሰዓት ላፊ ሰዓት በውድቅ ትለሌ ከሌላ ሰው ጋር ስትማገዝ ስትዘላዘል ያታል ጓደኞቹ በዚህ ጉዳይ ላይ አስተያየት እየሰጡ ነው ሁለቱ አዳማች ሲሆኑ አንዱ አስተያየት ይሰጣል ይህ ስርዓት ያለው የሰዓት ላፊ ውይይት ከመደበኛው ስብሰባ በላይ ስርዓት አለው መደማመጥ የነገሰበት ሀሳቦች በመጠጥ ያልተሸራረፉበት ውይይት ነበር ለማለት ያስደፍራል ውይይቱ ሲያበቃ ልጅቷ ወይም ከሃዲዋ ላይ ምን ይደረግ ወደሚል መደምደሚያ ተደረሰ መደምደሚያው አስቂኝም አሳዛኝም አሰቃቂም ነው መደምደሚያውን እነሆ በረከል በላችሁ ይቺ ከሃዲ መበቀል አለብ ለመሆኑ አመነች ጓደኛ ይጠይቃል ተበዳይ ሚስቱ ከሌላ ወንድ ጋር የማገጠችበት ይመልሳል አላመነች ጓደኛው የት ነበርኩኝ አለች ተበዳይ እቤት ነበርኩኝ ብላ በደፍናው ሽምጥጥ አድርጋ ካደች ጓደኛው ዋጋውን ማግኘት አለባት ላል አትልም ታደ ተበዳይ በሚገባ ጓደኛው ፍቅር አለብህ እኮ አዎ ፍቅሩማ አለብኝ ከሷ ጓደኛው ይጠይቃል ተበዳይ ይመልሳል ጓደኛው አንድ መላ ባመጣ እንዳትቀየመኝ ተበዳይ አራ ልቀየመኝ ብራዘር ቀጥል ጓደኛው ልቀጥል አዎ ቀጥል ብራዘር አንቺ ደግሞ አትጠገቢም ጓደኛው እንዴ አለ እንዴ መሰለ ምንም እንዳልተፈጠረ በማስመሰል አለ አይደል ዛሬ ድረስ እንደምታፈቅራት ሆነ ቀረባል በፍቅር ጊዜ ታደርጉ እንደነበረው ሁሉ አልጋ ያዙ ከተለመደው ተግባር ወጣ ያለ ተግባር ላለመፈጸም ተጠንቀቅ ከከተማ ወጣ ማለት አለብን ብለ ዱካም ወይም ደሞ ናዝሬት ወይም ደሞ ደብረ ዘይት ይዛት ሂድ ክፍል እንደገባችሁ በተለመደው የፍቅር ቋንቋ ሻወር ውሰጂ ይበላል በውስጥ ቂም በቀል እንዳለ እንዳትነቃብ ተጠንቀቅ ሻወር ስትገባ ልብሶቿን በሙሉ ፌስታል ውስጥ ከተ ወደ ውጭ ቆልፈባት ወጣ ተበደል አረባክ ተሳሳቁ ይህ ድንቅ በቀል ነው አለ ሌላኛው ጓደኛ ችርችስ ተባባሉ ሌላኛው ጓደኛ ይቀጥላል ኖ ይህማ በቀል አይደል አንድ ቀንም ቢሆን አድራ ልብስ ግዙልኝ ብላ ለምናም ሊሆን ይችላል ትወጣለች እንደኔ ግን ይህንን አልቀበልም ይልቁኑ እንደተባለው ራቅ ወዳለ ከተማ ይዛት ሂድና ያንን ረጅም ጸጉሯን ለሁለት ጉምድ አድርገህ ኃጢአታውን ነግራት ውጣ ሲል በዳይ የስ እንድምለካ እያለ አለ ከሰዎቹ ለመረዳት እንደሚቻለው የልጅቷ ጸጉር በጣም ረጅም ባለረጅም ጸጉር የሆናችሁ ሴቶች እንዲህ አይነት ደባ ቢፈጸምባችሁ ከባላችሁ ውጪ ወይም ደግሞ ከፍቅረኛችሁ ውጪ ሄዳችሁ ተደርሶባችሁ የምትሳሱለት በቀን ሁለት ጊዜ ጸጉር ቤት የምትመላልሱት ዞማ ጸጉራችሁ ለሁለት ግምስ ብሎ መልካችሁን ቂሪር ቢልስ ምን ይውጣችኋል አድርስ ነው የሚባለው እንደ አይነት ዘግናኝ ሐሳብ ከስከር ውጪ ነው ልንለው አንችልም በእርግጥ ብዙ ጨካኝ ወንዶች አሉ አያደርጉትም አይ እንደ አይነት መደምደሚያ የኪሳራ መጨረሻ ነው ወንዶች ሚስቶቻቸው ሲበድሏቸው ቀድሞ ፊታቸው ለሚመጣው የገዙትላት ልብስ የሰጧት ወደ ያደረጉላት ነገር ኮምፒውተር ያስተማሯትና ኮሌጅ የከፈሉላትና ያዝናኗት ነገሮች ናቸው ይህ ሁሉ ያስቡና በመጨረሻ ከባድ ኪሳራ እንደደረሰባቸው ድምዳሜ ላይ ይደርሳሉ ለእኔ የምትሆን እፈልጋለሁ አይሉ አንዳንዶቹ እንዲያውም ከሚስቶቻቸው ወይም ከፍቅረኞቻቸው ጋር ሲጣሉ የሚታያቸው
كابونا بيسير كما تنيات يمن هنا تلكفتنا بازي دونا كزيرو عالم بوندوشي يبلاي نتنو يالتشو يمي بالونا كرونات عرونات بچاسيون كونات بلاي سيتوش كامارا چو سقا يسر كوشو سيفتهم من يهوندوش زرافي ازو لكاكوين تدفر كوين انلال بانس ارو دمو وندوش بتزنا نوكوتا بيو تيلو يامارا چو سيتي يامارا داشا چو هونو ودو بيتا چو سيگو فسومي هونا نس انايس سمبا چو يهن ديتي هونا يهي عالم يسيتوش هادل دي عجبن يه عالم ناسيتوش هالتفتر مادل لانا قرو يكر بولت فكرة نياموشنا بان لكسوش مغاكن اني هونكونا انت مناقب يميسين ساقورو ينينو بلو يميسو يراسين ساقور نيقورات كتبلو بكرا كرا من يوتانا لكان دي مال حجبر واري سيتوش كنت تنقب كلم كبالا چووشي دا كيدا ستفرسمو بمتزو تلق ورسا مت بابا يكا لبسي يازو يزا چوزو ولا چونقنا يدلا كدت يفرسما چو مالتين على زياد وارد على عادر ساتلو يسات الله في قدو يهنن على يهننم يازبار كاين على ستن قدو على سات الله في تلق يمي بالو سوي يمي قلبات يمي وارد بن ወደ ቆንጆዋሉ ሰዳች ጋራ ለየት ያለ ባለሳሳት ስሙ ገምደል ነው መሰለኝ በሀገር ውስጥ ይሄንን ይሁን ይሁን በሀገር ውስጥ ይሁን የጎረቤት ሀገር ኮንትሮባንድ ሲጋራ ወቀት ይለኝ በጣም ጠጭ መሆኗን ያስተው ድራፍት በጃምቦ ይዛለች አጠጣጣዋ ደስ ይላል መነጽሩ ያምራል እናንተዬ ዘንድሮ እንደሆነ አልቀናንም መሰለኝ መነጽር የምታደርግ ሴት እኮ መነጽር የማታደርግ ሴት እኮ ይለች እኔ ግራ ይገባኝ እኔ ግራ ግብት ያለኝ ነገር የቻይና መነጽር አለ እንዴ የከተማ መነጽር የከተማችን የመነጽር ፍቅር እኮ ለብቻ ደሞ ሲያምርባችሁ ከሌላን ስለመነጽር ውቀት ይሌለው ደግሞ በሰባት ብር ወይም በአስር ብር የተገዛ መነጽር በአምስት መቶ ብር የተገዛ ነው ቢባል ያምን አውቅማ አይፈረድበት የቆንጆዋ መነጽር ያምራል መነጽር ስንት ገዛሽ 80 ብር ሆነትሽን ነው አዎ የስድስት መቶ ብር መነጽር መስሎ ነው አላደርቅ ቀይ ፊቷ በልዟል ፊትሽ ምን ሆኖ ነው ጠጥተሽ ነበር ያደርሽው እንዴ መጠጣት ሁሌ መጠጣት ሳልጠጣ የቀረው በጊዜ አልኮል አልጠጣም እንጂ ድራፍት ቢራም በጣም እጠጣለሁ ፊትሽ እኮ ግን ልክ አይደለም ብዙ የጠጣው መስሎኝ የስካር አይደለም ከሰው ጋር ተጣለች አንዱ ለዝንባባል አንዱ በጥፊ አቅምሶኝ ነው ፊቴ በለዘው እንጂ በመጠጥ አይደለም በምን ተጣላች በብር እንዴ በብር ተጣላ እሱ ሲመጣ በጣም መሽቶ ነበር ከሌሊቱ 7 ሰዓት ይሆናል ብቻዬን እየተዝናናው ነበር አንዱ መጣና አዳር ስንት ነው አለ 300 ብር ነው ሾርትስ አለ 150 ብር ፈለኛል አንድ ቢራ ጋበዘኝና ትንሽ ተጫውቶ አልጋይና ጠብቂ ሲለኝ አምኛው አልጋ ያዙና ገባው ይዞኝ ከገባ በኋላ አልከፍልሽም አለ እና ተተሽ ወጣሽ ጎቱን ከማላው በኋላ እኮ ነው አልከፍልሽም ያለኝ እንዴት ሂሳቡን ቀድሚያ አልተቀበልሽም እንዴ በቃ ተዘናጋው ሰዓቱ ስለሄደ የነገ ሙያ ይሆናል ብዬ ነው የገባው በጣም ደብሮኝ ስለነበር ይሻል ሰውየው ስታየው ደግሞ የሚያጭበረብር አይመስልም ፍላጎቱን ከፈጸመ በኋላ ብር ይሰጠኛል ብዬ ስጠብቅ የለኝም ሲል ደነገጥኩ እንዴት እንደዚህ ትለኛለህ የእናትና የአባት እርሻ አደረግከው እንዴ ካልሰጠኝ ሊወጣ እንደማይችል ጮኬ እንደማዋርደው ስነግረው ሌላ ቀን ላምጣልሽ ብሎ ለመውጣት በሩን ከፈተ በሩን ሲከፍት በጣም ተናደ ዲጂታልን በጎተት ስጎትተው ወደ ኋላ ዞር አለና በጥፊ አጮለ በጣም ነበር የጎደ ከዚያ በሩን ከፍቶ ወጣ እኔም ድምጼን አጥፍቼ ተከትዬ ወጣውና ያገኘሁትን ያን ውሃ ጠርሙስ አንስቼ አናቱን በረገር በጣም ጎዳሽ ብዙም አልተጎዳም ግን ደሙ ፈሶ ደሙ ሲንጠባጠባ ይቻል በጣም ነበር የደነገጥ እርግጠኛ ነኝ ከተጎዳው ይልቅ ለክብሩ ነበር የተጨነቀ ዝም አለሽ ምን አባቱ ይላል ጥፋቱን ስለሚያውቅ ዝም ብሎ ወጣ ዋጥ አደረጋ ደሙ እየፈሰሰ ወጥቶ ሄደ ድምጹን ሳያሰማ ወጥቶ ከሄደ በኋላ ፌደራል ይዞ መጣ በፌደራል ያሽከሸ ከሸኝ ያሳስረኝ ነበር አሰቡ ፌደራሎቹ የሆነውን ሁሉ ስነግራቸው በማገናዘብ ምንም ሳያደርጉኝ ቀር ብሩሃን ስጣት አላሉት ኬት አምጥቶ ይሰጠኛል ምንም ሳይኖረው ሆነ ነገሩ የሚያስይዘው ዕቃ ካለ እንዲያስይዝ ማድረግ አይቻልም ነበር እንዴ ታዲያ ምን አለው ብለህ ነው አንዲት የማትረባ ጃኬት ነው የለበሰው ሞባይል የለውም ሞባይል ያላዘም ሰውየው እኮ እንዲህ አይነት ቅሌት ይፈጽማል ብለህ የምትለው አይደለም በዚያ ላይ ደግሞ ሰው አራሪ ነው እኔ አናቱን በመበርገዴ ከ150 ብር በላይ ነው የረከው እኔን እንዳሳረረኝ ነው ያሳረረ እንደው ቢሞትሽስ ኖሮ ሰውኮ ሳያውቅ ነው ህይወትን የሚያበላሸው እንዲህ አይነት የሴጣን ተግባር ፈጽመው ሰውን የሚያሳሱ ሰዎች አሉ እግዚአብሔር ሲጠብቀኝ ነው እንጂ እንዳመታት ቢሆን ነው ቢሆንማ ኖሮ ሰውየው ሊጎዳ ይችል ነበር እሱ አንድ ነገር ይሆን ኖሮ የኔ ህይወት ይበላሽ ነበር በማወቅም ባለማወቅ የሚያሳሱት ወንዶች አሉ ስንት ባለጌ ወንድ አለ መሰል እኔ አመኘው የገባሁት እንጂ ገንዘብ ላልቀበለው ሳልቀበለው ይቻለው አንዷ ጎረኛዬን ይዟት ሄደ በጣም ጥሩ ብር ነው የከፈላት ሲጋብዛት አምሽቶ አብሮ ካደሩ በኋላ የሰጣትን ብር ይዟት በጠዋት ተነስቶ ሄደ ሌቷ ብድ ነበር የሆነች ብዙ ባለጌ ወንዶች አለ እኔ የምፈራው ሌባ ወንድ ስለሆነ አብሬ ሳድር እንኳን ብር ይዤ አሌ ገብቶ ቆንጆዋ ልጅ ያሻውን ፈጽሞ ብር አልከፍልም ያለ ሰውዬ ማማዋ ጠርሙስ በርግዳው ህይወቷ ሊመሰቃቀል ነበር እድሉ ሆኖ ተተረፈች እንጂ ሰውየው ግን በ150 ብር ምትክ አናቱን አስበርግዶ ምናልባት የሰው ህመሙ ጸጥቶበት አልጋ ላይ ውሎ ይሆናል ምነው እንቅስ
سيبال مكينة قيت وتفا بلو كاسور رايونا استيعصبوت اكالي مكينة قيت جوتا بلو كمسرا بيت فكار تتسطوت زو زمد وداج فرافري يازا ستيقو يساو تدالي نورو يجلا عران دولو جو جم والديونا برقت يساو كقمنا بلاي من ليونا يجلا قمنا لما شفن مموت كالبات يموتا كن لم بشتاون يدبك مداني تايكين اللاتم وناتم بيناقر هابشا دمو هي تحسب هابشا ببادو بيت نا ببادو كيتو كبر يوتيل يسو لمسال ياند مسرابيت ماناجر بيون نمدم دنابو تالة سو بيونس سو بيون سو بيونم عادر كبت بيموت بيموتم مكينا غيتوت موتا بيبا كبر يالو عمواتنا موتا مالت وناتون تناغرو يبونا بيسي بامبوات عرموس برقدو موتا بيبا كبرو عفر بلو مالت جن سو كموتا بوالا من كبرا يواتو كالف بوالا بيكبر بيوارد لسو تابع يميلنا قريلا سلا تكبرا لأي تالة موتا يموت سلا توارد مدمو وردتا موتا يموت موت اندهونا يا موتنا يبلاين لمستو انجي ياتي يبونا بيسيتي የገደለችው ሚሳብላ ስትኖ ይብላኝ ለልጆቹ እንጂ እነኚህ ሴተኛ ዳር የገደለቻቸው ሰው ልጆች ናቸው ተብሎ መሳቂያ መሳለቂያ ሲሆን አበሻ መሳለቂያው ዲልጽ ያለ ከንፈር የመጠጠ ጥሩ የቡና ወሬ ያደርጋቸው ነበር ለካበሻ ማማቲን አሳምርልኝ የሚለው ወዶ አይደለም እሷም ተርፏል እሷም ተርፋለች እንጂ ነገር እየዋደቀኛ ነበር እሱ መትረፉን አናውቅ እግዚአብሔር ከከሰር ከመማቀቅ አድኗታል እሱ መትረፍ ግን በእውኑ አንወቅ እንዲያውም ገመናውን ደብቆ ሞቶ እንደሆነ እንግዲህ ውድ ቻናሌ ቤተሰቦች ባምባዋት አርሞስ በርግጄ ህይወቴን ለጥቂት ከስር ለማቀቅ ነበር ስለምትለው አንዲት የሴተኛ አዳሪ ህይወት ገጠመኝ እንዳቀረብኩላችሁ ምን ይጨመር ምን ይቀነስ ኮሜንት ላይ በሌላ ታሪክ እስከምንገናኝ ባባይ ቻው ታደለ ነኝ ከታደለ ዩቲዩብ ቻናል